ምዕራባውያኑ አሸባሪው የህወሀት ቡድን የፈጠረላቸውን ሽንቁር በማስፋት ኢትዮጵያን የመጫወቻ ሜዳቸው ለማድረግ በቅድሚያ አሁን ያለውን መንግስት የማዳከምና አሻንጉሊት የማድረግ ሙከራቸው ነው በገሃድ እየታየ ያለው በተቀራኒው ኢትዮጵያ የውጭ ተጽዕኖን የመመከት ነባር ልምዷን እየተጠቀመች መሆኑን ቢያዩም ማመን ግን አይፈልጉም ይልቁንም ሉዓላዊነቷን ከማቃለልና ያሏትን ተፈጥሯዊና ሰው ሰራሽ ሀገራዊ ጸጋዎች እንዲሁም በአፍሪካ ቀንድ የያዘችውን ወሳኝነት ለመቆጣጠር ከመሻት የሚመነጅ ውጭ የግድ የለሽነት አካሄድ እያሳዩ ናቸው በዚህ ግቡ በዚህ ውጡ እስከ ማለት የደረሰው የጣልቃ ገብነት እጃቸው ለነሱ እግር የሚለሰልስ መመላለሻ መንገድ ማበጀት የመጀመሪያ ውጥኑ ሲሆን አሁን እየሆነ ያለውም ይህ ነው ለዚህ ደግሞ መንግስት በአማጺ ቡድኖች እንዲረታ ወይም አብሮ እንዲወድቅ የማድረግ አዝማሚያውም አፍጥጦ እየወጣ ይገኛል ከፋና ቴሌቪዥን ጋር ቆይታ ያደረጉ የፖለቲካና ታሪክ ተመራማሪዎች የወቅቱ የእነዚህ ሀገራትና ተወካይ ተቋማቶቻቸው ፍላጎት ሲጤን የራስን ጥቅም ታሳቢ ያደረገ እጅ ጥምዘዛ ነው ይላሉ ማዕከላዊ መንግስትን እያዳከሙ መጨረሻ ላይ አይ አልቻላችሁም ይሄ ሀገር ሊፈርስ ነው ብሎ ቅድም አንተም እንዳነሳው የሚፈልጉት ሽግግር መንግስት ሊባል ይችላል ሌላ የማጫን አሸንፎ ልባል ይችላል ኦር መንግስትን ራሱ አንተም አልቻልከም ወይ እናግዛለን በዚህ በዚህ እኛ በምንፈልገው መንገድ ሂድ ብሎ ያንን ራሱ መልሶ ሊጥናክሩ ይችላሉ ግን በፈለጉት መንገድ ለነሱ በሚመች መንገድ የኢትዮጵያን መንግስት እጅ ጠምዝዞ ለኒዎሊብራሊዝም በሚሆን መንገድ የመስራት ስራ ነው ብዬ አስባለሁ። በተለይ አሜሪካ እያካሄደች ያለችው ኦቨርት ኢምፔሪያሊዝም እለዋለሁ ግልጽ የሆነ ኢምፔሪያሊዝም እየተካሄደ ነው ያለው እና በዛም መሰረት ነው አሁን ለምሳሌ እኛ ቲፔሌፍን አሸባሪ ነው ተብሎ በፓርላማ ከተደነገገ በኋላ እነሱ የሚሉት ምንድን ነው ከቲፔሌፍ ጋር ኒጎሽሽን ውስጥ ግቡ ይላሉ አይደለም እነሱ ከአልቃይዳ ጋር ኔጎሽሽን አይገቡም እና ምንድነው የሚሉት ቴሮሪስት የሆነውን እኛንን ዲፋይን የምናደረገው እናንተ ዲፋይን ልታደረጉ አትችሉም ብለው ለዋላዊነታችንን ፊት ለፊት ለዋላዊነታችንን ፊት ለፊት ይጋፈጠብታል ማለት ነው በኢትዮጵያ በተለይም በትግራይ ክልል ያለው ጉዳይ አነጋጋሪነት የሰብዓዊ መብት አያያዝ ቢሆን ኖሮ አጀንዳው ከዓለም አቀፍ ሚዲያ ና አለም ሰብአዊነት እንቆማለን በሚሉት መርጦ አልቃሽ ተቋማት ዘንድ የዓላማ እጥፋት አያጋጥመውም ነበር የደህንነት ስጋት ምንጭ ሆኖም እስከተባበሩት መንግስታት ሰጥታው ምክር ቤት ጠረጴዛም ባልዘለቀ የተለኮ ዘመቻው ዳር ግን ከመጋረጃ ጀርባ ያለን አላማ ለማሳካት በቅድሚያ የኢትዮጵያን ደብዛ ማጥፋት ነው ሱሪያ በጣም ሀይለኛ የሰው እልቅት ያለበት ሀገር ነው እንደ ሀገር ና የሰማዊ መፍት ጉዳት በጣም አለምን የሚያሳስብ ነው ያን አስጮሁም ሚዲያቸው አይናገሩም እነዚህ የሰብአዊ መፍት ተቋማት አሉ እዛ ግን አይጮሁም በዛ ልክ አይሉ የማን የፈረሰች ሀገር ናት እነዚህ የምዕራባዊያን ሀገራት የምዕራባውያን አጋዥ የሆኑ የሚድል ስት ሀገራት የተሳተፉበት ጦርነትና መፈራረስ ነው አሁን አፍጋኒስታን አሜሪካ በራሷ ሰሞን የወጣችው እና አፍጋኒስታን አደጋ ውስጥ ነው ያለች እነዚህ ሁሉ ሳያሳስባቸው ቀጥታ ኢትዮጵያ ቀንና ለሌት ለሚና ሳሰባቸው ኢትዮጵያ ልክ እንደ ሲሪያ ላ አደለም ከአለም ማፕ ላይ ለመሰረዝ ከተሰረዘች በኋላ ኦፍኮርስ ወርቁ ሊሰረዝ አይችልም ቡናው ሊሰረዝ አይችልም የተፈጥሮ ሀብቱ ሊሰረዝ አይችልም ህዝቡ ሊሰረዝ አይችልም ያንን ከፋፍለው እንደ ቅርጫ አድርገው በእነሱ በፈለጉት መንገድና በፈለጉት አይነት ኤክስፕሎይት ለማድረግ ለመበዝበዝ ነው ማለት ነው ያ አላማቸው ሌላ አላማ ሊሆናቸው አይችልም አሜሪካና ወዳጆቿ ባገኙት አጋጣሚ ሁሉ ስለ ሰብአዊ መብትና ዴሞክራሲ ስለሚዘምሩ በኢትዮጵያም ይህን እውነት እያራመዱ ከሚመስለው ዜጋ ስልጣንና ጥቅም ቀረብን በሚል አኩርፈው ከተቀመጡ ሀይላት የነዚህ ሀገራትና ተቋማት ኢላማ ማስፈጸሚያ በመሆን ያገለግላሉ እስከዛሬ ያለው ተሞክሮም ይህን የሚያሳይ ነው ሀገር እንዲህ ውጥረት በነገሰ ባት ጊዜ ግን ህዝባዊ አንድነትን አስጠብቆ መቆም ጠላትንና አጋሮቹን አንገት የሚያስደፋፍቱን ፍቱን ነው ይላሉ የፖለቲካና ታሪክ ነው አንድን ሀገር ፖለቲካ የሚመራው ሊቃን ነው ሊቃን ውጭ የሚመጣው ተጽኖ ሀገርን ከማፍረስ የዘለለው ሀገር መግንባት እንደማይችል አውቆ በሩን ዘግቶ መነጋገር መቻል አለበት ሁለተኛ ሀገር ውስጥ ያሉ ትናንሽ ለአሜሪካ መግባ በር የሚሆኑት ነገሮችም ማዝጋት መቻል አለበት ሁለተኛ ሌሎች አካላት ከሊቃን ውጪ ያሉ ሚዲያ ሲቪክ ማህበራት ይህን ላይ ሲሪየስሊ መስራት መቻል አለባቸው የሚሰሩት ፕሮፓጋንዳ በደንብ ካውንተር መደረግ አለበት ሚዲያ እዛ ላይ በደንብ መስራት አለበት አገሪቱ በዛ ላይ በደንብ መስራት አለበት ዜጎችም እንደ ዜጋ እነዚህ ቀዳዳዎችን መዝጋት መቻል አለባቸው ታሪክም እውነትም አንድ ነገር ይናገራሉ የውስጥ ፈተናቸውን የተሻገሩ ሀገራት ከህልውናቸው ጋር ሲቆዩ ለውጭ ባንዳና አስታራቂ መሳዮች በራቸውን የከፈቱቱ ወደ ውድቀት አምርተዋል ራሳቸውንም ፍርስራሽ ውስጥ አግኝተዋል የኢትዮጵያ ታሪክና እውነት ግን አንድ ነው ጸንቶ መቆም ኢትዮጵያ የውጭ ተጽኖ የተቋቋመችባቸው ጊዜዎች ካየ በጣም የውስጥ ችግር ባለበት ጊዜ ነው የውጭ ሀገራትም ኢትዮጵያ ላይ ተጽዕኖ ማፍጠር አሁን እንችላለን ኢትዮጵያውያን ተከፋፍለዋል ችግር ውስጥ ናቸው ብሎ ባሰቡበት ጊዜ ነው ሁልጊዜ ኢትዮጵያን የሚወሩት ነገር ግን ኢትዮጵያውያን የውስጡን ትቶ የውጭ ተጽዕኖን ተቋቁሞ ዛሬ ደርሰዋል አሁን በጣም ቴክኖሎጂ ባደገበት ኢትዮጵያውያን በተማሩበት ጊዜ ቀርቶ ምንም በኋላ ቀር ሆነው መሳሪያ ጭምር ተቋቁመዋል ስለዚህ ኢትዮጵያ ታሪክ የሚያሳየው በኔምነት ምራባውያን በነሶሪያና በናፍጊስታን አፍጋኒስታን ሌሎች ላይ የሚያደርጉት አሻንጉሊት መንግስት ማፍጠርና ወይ ደግሞ ኢትዮጵያ መበታተን የሚችሉበት አጋጣሚ ያለ አይመስለኝም ኢትዮጵያውያን ውስጥ ችግራቸው እንትቶ እነዚህ አይነት ችግሮችን ማቋቋም ይችላሉ